highlighting glass, man. As you know, እናት ይፍረስ እናት ይፍረስ ሽመልስ ጉደታ ቢቢሽ ቢቢሽ ሰላም ነው። ሜሮል ሙልጌታ አካም አዳ አናቴ ከሚፈርስ አንተን አላፈርስም እንዴ? አንተ ደደብ ልጅ ሰላም ናችሁ? እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ዋላችሁ? አለን አለን አለን። ጠፋሁ አይደለ ትንሽ ቀን። ያ ትንሽ ቢዚ ሆኜ ነው በአገር ጉዳይ። ግንባር መሄድ ይሻለኛል ብዬ ትንሽ ላቀዝቅዘው እንደ ይሄንን የዚህ የፈሪ ዘመን ጦርነት የዚህ ዘመን የፈሪ ጦርነት ነው። የጀግና የሚዋጋበት ግን ሳይሆን ወረኞች አውርቶ የሚያሸንፉበት ዘመን ላይ ስላለን እኛ ደግሞ ፌስቡክ ባልተወለደ ጊዜ በአካል ጥይት ተኩሰን ጦርነቱን ስለምናቀው የዘንድሮ ፈሪ ግን ጦርነት ላይቭ ቁጭ ብሎ ቀጥታ ስርጭት እያስተላለፈ ዩቲዩቡን ሲሸቀልበት ሳይ እኔ ከነዚህ ጋር ከመደመር ትንሽ ከነዚህ ውስጥ ላቀዝቅዝ ብዬ ትንሽ ረጋ አርጌዋለሁ ጩኸቴን ማለት ነው። ምክንያቱም ታፍራለ። አንዳንድ ሰው ከጦር ሜዳ የጦር ሜዳን ውሎ በየቀኑ ወታደራዊ ምስጢርን በፌስቡክ እያየ ጠቅላይ ሚኒስቴሩ የሚያደርገውን ወታደራዊ ጉብኝት በደቂቃ ፌስቡክ ላይ ስታይ ተይ፣ ምን ምስጢር የሌላት አገር ናት እንዴች አገር ብዬ በጣም ተስፋ ሁሉ የመቁረጥ እኔ የማውቀው ውትድርናና አሁን የማውቀው ውትድርና የፌስቡክ ውትድርና ሆኖብኝ በጣም አበሳጭቶኛል ማለት ነው። ምክንያቱም እያንዳንዱ ወታደር እዛ ያሉ አብዛኛዎቹ ዲስፕሊን የላቸውም፣ ህግ አልተማሩም፣ መረር ለቀቅ ናቸው፣ ወታደራዊ ምስጢር አያውቁም። ማንም ዩቱበር ደውሎ ሲጠይቃቸው የአውደ ውሎ ውጋ ይዘግባሉ። ስለዚህ መረጃ ፍሰት የለም። አገር በጣም አጣብቂኝ ውስጥ የከተታት የፌስቡክ እና የዩቱብ ነጋዴ ስትመለከት በውጊያ ሜዳ ውለ የምታክሰው ታፍራለ። እንደ አንድ ወታደር አፍራለሁ። ወታደር በመሆኔ ኮራለሁ። ግን አሁን የማይሆን ውትድርና የገጠመው ወታደሩን የገጠመው ፈተና ሳይ በጣም ያናድዳል፣ ያበሳጫል። ምክንያቱም ጦርነት ላይቭ ኤው ውጣ፣ ኤው ውረድ፣ ኤው በዚህ ጋ ግባ። አንደኛ ጦርነት ስታረግ ሰው ነው የምትገለው። ሚዳቆ ላይ የምትተኩስ ይመስላል። ጠላት ቢሆንም የሀገር ዜጋ ነው። ሲሞትም አያስደስተኝም፣ ሲሞትም አያስደስተኝም። እኛ ኤርትራ ሁለት ሀገር ናት። ኤርትራ ከኛ ተለይታ ያለች ሀገር ናት። እንደ አገር ወራን አለች ብለን ነው የዘመት ነው። የዳር ድንበር ሉዓላዊነት ብለን ነው የዘመት ነው። ትግራይና ኢትዮጵያ ግን እስካልተለያዩ የአንድ አገር ዜጎች ነን። ልክ ጣሊያን ወራን እንደገደል ነው፣ ጣሊያን ወራን እንደተማረከ፣ ይሄንን እንደ ጀግንነት አናወራም። አገር ፈተና ገጥሟታል። ባንዳ አለ፣ ዜጋ አለ። ያንን ስትገልም እያዘንክ ነው የምትገለው። የሚወድመውም የአገር ዜጋ ነው፣ የሚጠፋውም ንብረትህ ነው።
ምንም የሚያቀራራ ምንም የሚያስደስት ምንም የሚያስጨፍር ነገር የለም። አገር ለማዳን ትገላለህ፣ ግን በመግደል ታዝናለህ። አገሩም ንብረት ይወድማል፣ በመውደም ታዝናለህ፣ ግን አገር ታድናለህ። እንደ ሁለት ዜጋ ግን አታቀራራ፣ አስጨፍርም፣ አስደስትም። የሚያስቅም የሚያዘልልም የለም። አሸነፈ መከላከያ ሲባል የሚበጠረቀው መዓት፣ ተሸነፈ ሲባል የሚያለቅሶ መዓት ስታይ ምን አይነት አገር ነው ኢትዮጵያ የፈጠረችው በፌስቡክ ላይ ትላለ። ያናድዳል። እኔ ትግራይን ወንድሞቼ ሲረግፉ ይበሳጫለሁ። ሞቷል፣ ተማርኳል፣ ተደምስሷል፣ ጁንታው እዚህ ገብቷል። ጁንታው እኮ ደብረ ጽዮን ጁንታው ጻርቃን ገብረ ትንሳኤ ጁንታው ጌታቸው ረዳ እኮ ጦር ሜዳውን አይዋጉም፣ አይሞቱም። አብዛኛዎቹ አመራር እኮ ከ90% 50% ይሆናል የተያዙት፣ 50% አልሞቱም። እየረገፈ ያለው የድሃ ልጅ ነው ከዛ የሚመጣው። በዚህም እየረገፈ ያለው የድሃው ልጅ ነው እንጂ ጀነራሉ፣ ኮሎኔሉ፣ ምናምኑ የበላይ አዛዡ አይሞትም። እንደ ዜጋ ግን አገር ናትና አገር በባንዳ ስትፈርስ ይሰማናል። አገራችንን ማዳን ግድ ይለናል። ግን እየተደሰትን አይደለም፣ እየዘፈንን አይደለም። ሁለቱም የአገሬ ዜጎች ናቸው። በመሪዎች በፖለቲከኞች የሚረግፈው የድሃ ልጅ ሊያሳዝነን ይገባል። ጦር ሜዳን በቀጥታ ስርጭት ሲያረጉት ስታይ እዚህ ላይስ ወጥቼ ከማወራ ብቀርብኝ ይሻላል። ውጊያን አይቻለሁ፣ ተዋጊቻ አይቻለሁ፣ ውትድርና አይቻለሁ፣ የሚረግፈውን የሰው ልጅ አይቻለሁ። አሁን ወያኔ ልክ ሙርከኛው እዛ ሄዶ ሲማረክ የሚለፈልፈው ነገር እውነት ያወራ ነው ብሎ የኢትዮጵያ ሕዝብ የሚቀበላቸው ይመስላቸዋል። አንድ ወታደር ጠላት እጅ ከገባ የጠላት ድምፅ እንጂ የእሱ ድምፅ የለም። የጠላት ቃል እንጂ የእሱ ቃል የለም። በወያኔ ዘርፍ መጥቶ ወደዚህ የተማረኩትን እንተርቢ ብታረገው ወያኔ እንደዚህ ሆና ወያኔ እንደዚህ አርጋን በግድ በጉልበት ሲሄድ እኮ ጨፍሮ ነው ሄደው። ከወያኔም የሚመጣ እምበር ተጋደላይን ብሎ ነው የመጣው። ከዚህም የሚሄደው አካኪ ዘራ ብሎ ነው ሄደው። ሲማረግ ግን የሚያወራው የራሱን ፍላጎት የራሱን እንተርስት አይደለም። ጠላት እጅ ሆኖ ህይወቱን ለማትረፍ ያ የጀግንነት ጉዳይ ነው። አንዳንድ ጀግና ግደለኝ እንጂ የፕሮፓጋንዳ ወሬ አልሰጥህም ብሎ ትሞታለህ። እኔ ኤርትራ ላይ እንደዛ ነው ያደረኩት። ማንም ሙርከኛ ይውጣና አላልክም ብሎ ይሟገተኝ ማአት በየአሜሪካ በተለያየ አገር አሉ። ኤርትራ ላይ ከኢትዮጵያና ከኤርትራ ማን ትመርጣለህ ሲሉኝ በጠላት እጆኛ ኢትዮጵያን ነው የምመርጠው ነው ያልኩት። ብገደልም ስለወሰንኩ ማለት ነው። አንዳንድ ሙርከኛ ግደሉኝ እንጂ አገሬ ላይ ያልሆነውን መረጃ አልሰጥም ብሎ ይሞታል። አንዳንድ ፈሪ ደግሞ ወታደርም ብትሆን ፈሪ ስላለ በል የተባለውን ጦር ጠላት እጅ ሲወርቅ የተነገረውን ይላል። አሁን ያ እዛ የሄደ ሙርከኛ ያወራው ለእኔ ሴንስ አይሰጠኝም። ምክንያቱም ጠላት እጅ ነው ያለው። ጠላት ነው ጽፎ የሚሰጠው። በል የተባለውን ነው የሚለው። ሕይወቱን ለማዳን ሲል የማይለው ነገር የለም። በዚህ የመጣውስ ከትግራይ የተማረኩ ልጆች ብትጠይቃቸው ወያኔ እንዲህ አድርጋን፣ ወያኔ እንደዚህ አድርገን፣ እነሱ እንደዚህ አድርጎን ይላሉ። ሲመጡስ እምበር ተጋደላይ እያሉ ነው የመጡት። እየጨፈሩ ራሳቸው እየጨፈሩ እየተደሰቱ ነው ወደ ጦር ሜዳ የመጡት። ከዚህ ሲሄደው ራሱ አካኪ ዘራፍ እያለ አገሬ ኢትዮጵያ አትደፈርም እያለ ሲያዝ ግን የሚለው ሌላ ነው። ይህንን ኢትዮጵያዊ ህዝብ ካልገባው ያሳዝናል። አንድ ሙርከኛ ጠላት እጅ ቆሞ የራሱን ፍላጎት አያወራም። የራሱን ፍላጎት አያወራም። እዚህም ያለ እዛም ያለ ጠላት እጅ ነው ያለው። ቀበቶ ፈቷል፣ ጫማውን አውልቋል። በቃ ልትረፍ ብሎ ጠላት ያለውን ለፕሮፓጋንዳ የሚጠቅመውን ነገር ነው ለማሰራጨት
የሚናገረው እንጂ ትክክለኛ የራሱን አቋም ስንት ሰው ደምስሶ ስንት ሰው ገሎ ስንት ቦምብ ወርውሮ ስንት ታንክ አቃጥሮ ጠላት እጅ ሲገባ እንደመጣው ነው የተያዝኩት ነው የሚለው። እንደመጣው እኔ አሁን ኤርትራ ስገባ ምን አሉኝ? እኔ ከውርሶ ምልምል ነው የመጣሁት፣ ምንም ስለ ፖለቲካ የማውቀው የለም ነው ያልኩት። እኔ ራሴ መጀመሪያ ስማረግ ለምን ነባር ወታደር ፖለቲካ የሚያውቁት ስለምትገል ሻቢያ፣ እኔ ምንም የማውቀው ነገር የለም፣ ከውርሶ ማሰልጠኛ ነው አሁን የመጣሁት ነው ያልኩት። ከዛ ግን ሙርከኛ ውስጥ ገብቼ ስቆይ ሁኔታውን እየተረዳው ስመጣ የራሴን አቋም እያያዝኩ መጣሁ እንጂ ማንም ሙርከኛ ጠላት እጅ ሲገባ እንደ ድፍረትህ ነው። ለመሞት እስከ መጨረሻው እሞታለሁ እንጂ የአገሬን ብሔራዊ ጥቅም ለጠላት አሳልፌ አልሰጥም ካልክ ጥዋውን ትጠጣለህ። ወታደር እንደ ወንድሞች እንደወደቁ አይ ዋሽቼም ምን ብዬም ተናግሬም ህይወቴን ላትረፍ ካልክ ጠላት የሚሰጥ አጀንዳ ትናገራለህ። ጠላት እጅ ነው ያለው። ቀበቶ ፈታል፣ ትጥቃራክፋል፣ ጫማ አውልቃል። ተኛ ስትባል ትተኛለህ፣ ተነስ ስትባል ትተነሳለህ፣ ሂድ ስትባል ትሄዳለህ። አንተ የምታውቀው ነገር የለም፣ የምታውቀው ነገር የለም። ስለዚህ ይህ ሁሉ ግን በሁለት ወንድማማቾች መካከል ባንዳና ኢትዮጵያዊ የሚያረጉትን ጦርነት በላይ ቪዲዮ እየቀዱ የኢትዮጵያን ምስጢራዊ መረጃ አይጠብቁም፣ የመከላከያው መረጃ አይጠበቅም። ስርጭቱ ቀጥታ ነው የሆነው። ጦርነቱ በአሉባልታና ለዩቱብ ነጋዴ የሰበር ዜና ሽቅድምድም ነው የሆነው። ወንድ ልጅ በየግንባሩ ይፈሳል። እዚህ ግን የዩቱብ ነጋዴ ሰበር ዜና ለማሰማት ጀግናው መከላከያ ሰራዊታችን እንድም አለ እንዲነረነ እንድም አለ። ምንም የለም እኮ ምንም ቀሽም የለም በዛ ግንባር። ወይ ደግሞ የእኛ መከላከያ ሰራዊት የመጠቃት እድል ገጥሞት ይሆናል። ስለዚህ ኢትዮጵያ የገጠማት ፈተና ዘመኑ የጀግናና በጀግኖች መካከል የሚደረግ ፍልሚያ ሳይሆን በወረኞችና በወሬ አጥማቂዎች መካከል የሚደረግ የዩቱብ ውጊያ ስለሆነ ሀገራችን ቆም ብለን ማሰብ፣ አገርን ለማዳን ከውሸተኛ መረጃ ራስን አርቀ አገርን ለማዳን እንደ አንድ ዜጋ መተባበር አለብን። ስንተኛ ክፍለ ጦር ነበርክ? ታዋቂው 13ኛ ክፍለ ጦርና ከቡሬ እስከ ጦረና እስከ ሸሸቢት የተዋጋውባት እስካሁንም አረሳትም። ነፍሱን ይማርና ተፈሪ ጌታቸው የኮር አዛዥ ባጫ ደበሌ ነው። የክፍለ ጦር አዛዥ ናታን ይባላል። አሁን የኦሮሚያ ፖሊስ ውስጥ ነው የሚሰራው። አሉ በህይወት ባጫም አለ ናታንም አለ። የክፍለ ጦር አዛዥ የብርጌድ አዛዥ ወዳን ጥሩ አለ። የክፍለ የሻለቃ አዛዥ ሞቷል። ተፈሪ ጌታቸው ይባላል። ይሰላሌ ልጅ ምን ታረገዋለ? ስንት ጀግና በልቷል። የባድሜም ጦርነት ያ ጦርነት እንኳን 80,000 ወጣት በልቶ አሁን ኤርትራና ኢትዮጵያ ታርቋል። ይህም የቀን ጉዳይ ነው እንጂ ኢትዮጵያና ትግራይ ያለው ጉዳይ ተፈቶ ያ የወደመው ሰው ወድሞ ይረሳል። ጦርነት ሰው በልቶ የሚያልፍ ነገር ነው። በድርድር በንግግር አንድ የሆነ ፖለቲካ ርዕዮተ ዓለም ሲቀየር አሁን ያለው ጦርነት በቂም ሳይሆን በሌላ ተቀይሮ ሌላ ታሪክ ይወራል። ስለዚህ አገራችንን የምናድነው የአውዶ ውጊያ ጀግንነት ሳይሆን አገራችን ፈተና የገጠማት የፈሪዎች ወሬ ፈተና ነው። ፈተናው ከባዱ አሉባልታው ነው፣ ከባድ ውሸቱ ነው፣ ከባድ ሰበር ዜና አሁን የደረሰን ብለው የሆነ የጀነራልና የሆነ ሬሳ ጎን ለጎን አስቀምጦ ሰበር የሚሉ የዩቱበር ኪስ ማደለብ ኢትዮጵያን አደጋ ገጥሞታል። በውጭ የሚኖሩ ኢትዮጵያ ባንዳዎች አሉ። ከወያኔ ገንዘብ እየተቀበሉ ከኦሮሞ፣ ከአማራ፣ ከሌላ ብሔር ኢትዮጵያ ለማፍረስ ከሀያላን አገሮች ጋር ከምዕራባን ጋር የሚሰሩ ቡድኖች አሉ። ትናንትም ደርግ ሲወርቅ እኮ
እነ መለስ ዜናዊ ከነጮች ጋር ሆነው ኢትዮጵያን ከሚወጉ አካላቶች ጋር ሆነው ነው ደርግ የወደቀው። ዛሬም አብይን ለመጣል ባንዳ የአገር መፍረስ ሳይሆን ለሱ ትልቁ ነገር አብይ ከስልጣን መውረድ ነው። አብይ ከስልጣን ይወርዳል፣ ግን የደህንነት አረንቋ ውስጥ እንኖራለን። ለማኝ አገር ሆነን እንኖራለን። የምንሰደድ ዜጎች እየሆን እንኖራለን። ድሃ ሆነን እንቀጥላለን። ይሄ ለእኛ ጠቃሚ ነው የሚል ሰው አብይን ከስልጣን ማውረድ ይቻላል። አብይ እየተዋጋ ያለው ግን አሁን እየተዋጋ ነው ያለ ነው ከወያኔ ጋር አይደለም። ቀጥታ ጦርነቱ የተዳከመች ኢትዮጵያን ማየት የሚፈልጉ ሀያላን አገሮች ፖለቲከኞች ናቸው። አሁን አሜሪካ ኢትዮጵያን መፍረስ አትፈልግም። አዎ የአሜሪካ ሕዝብ አይፈልግም። የአሜሪካ ሕዝብ ኢትዮጵያ እንድትፈርስ አይፈልግም። ኢትዮጵያን እንድማዳከም የሚፈልጉ ግን እንደኛው አገር ፖለቲከኞች፣ ሸረኛ ፖለቲከኞች አሜሪካ ውስጥ አሉ። ጉበኛ ፖለቲከኞች አሜሪካ ውስጥ አሉ። ወገንተኛ ፖለቲከኞች አሜሪካ ውስጥ አሉ። አድሎ የሚሰሩ ፖለቲከኞች አሜሪካ ውስጥ አሉ። ፖለቲካ የሚመራው በማጆሪቲ የአሜሪካ ህዝብ ሳይሆን ግለሰቦች በሚዘውሯት ሲስተም ውስጥ በተቀመጡ ሰዎች የምትመራ ሀገር ናት። አሁን ጆ ባይደን ከስልጣን ወርዶ የጆ ባይደን ስልጣን ቢለቅና የእሱ ካቢኔ ቢቀየርና ሌላ ካቢኔ ቢመጣ ኢትዮጵያ ላይ ያላቸው አስተሳሰብና ኢንተረስት ይቀየራል። በትራምፕ ጊዜ ኢትዮጵያ ላይ የነበራቸው የትራምፕ አስተዳደርና ጆ ባይደን በመጣ ጊዜ ኢትዮጵያ ላይ የነበራቸው የጆ ባይደን አስተዳደር የሰማይና ምድር ልዩነት ነው። ዞሮ ዞሮ ግን አሜሪካ ሳትሆን ኢትዮጵያን እንድትፈርስ የሚፈልገው አሜሪካን የሚመሩ ፖለቲከኞች ወይ ለጥቅማቸው ወይ ለጂኦፖለቲክሱ ለአሜሪካ ብሔራዊ ጥቅም ወይም ለሆነ ጎረቤት። ይኸውላችሁ አብዛኛው አሜሪካዊ እንደኔው እንደናንተው ተሰዶ የመጣ ነው። ነጩም ባክግራውንዱ የሌላ አገር ነው። የግብፅ ተወላጅ ሊኖር ይችላል። የሱዳን ተወላጅ ሊኖር ይችላል። የሆነ አገር ተወላጅ ሊሆን ይችላል። የዛ ስብስብ ነው አሜሪካን የሚመሩትና እኔ እዚህ አሜሪካ ውስጥ ቁጭ ብዬ ለአገሬ እንደምከራከረው ሁሉ ግብፅ አሜሪካ ውስጥ ቶፕ ቦታ ቁጭ ብሎ በእጀ ዙር ለግብፅ የሚሰሩ የግብፅ ወዳጆች፣ ለኢትዮጵያ የሚሰሩ የኢትዮጵያ ወዳጆች አሜሪካ ውስጥ አሉ። አሁን ለምሳሌ የአብይ አህመድን የደገፈው የኮንግረስ ማኑ ከአብይ ጋር ባለው በተነጋገረው ለኢትዮጵያ ባለው ፍቅር ነው ተነስቶ የተሟገተው። ኢትዮጵያ ጋር ግንኙነት ያላቸው የአሜሪካ ባለስልጣኖች ለኢትዮጵያ ይወግናሉ። ለግብፅ ግንኙነት ያላቸው የአሜሪካ ባለስልጣኖች ለግብፅ ይወግናሉ። ለሱዳን ቅርብ ግንኙነት ያላቸው የአሜሪካ ባለስልጣኖች ለሱዳን ይወግናሉ። ጨዋታው እዚህ ጋር ነው ያለው ማለት ነው። ጨዋታው እዚህ ጋር ነው። ትናንትና እየዬ መንደሮችን አለው አሜሪካ ስንዴ እየረዳችን፣ አሜሪካ በሚሊየን ብር እየሰጣችን፣ አሜሪካን የመቃወም ሞራል የለንም፣ አሜሪካ ለሰብአዊ መብቶች የቆመች ሀገር፣ አሜሪካ አድሎ የሌላ ሲሉ ነበር። ምን ነው ዛሬ ሴትዮዋ ወደ አሜሪካ ወደ ኢትዮጵያ ሄደ ሲባል አማራው ላይ እንደዚህ አማራ መሸቀጫቸው ነው። አማራው መከራ እንዲመጣበት ጁንታው ከበረሃ እንዲወጣ ካደረጉ በኋላ አሁን አብይን መውቀስ ይፈልጋሉ፣ የጁንታ ተረፈ ምርቶቹ ማለት ነው። ስለዚህ ኢትዮጵያ ላይ የገጠመን ፖለቲካዊ ቀውስ ባንዳና የፓብሊክ ሚዲያ ውሸት ነው፣ የሰበር ዜና ውሸት። በአውደ ውጊያ በግንባር የሚፋለመው ወታደር በውጊያ አይሸነፍም። እኔ 100% ወያኔ አታሸንፍም። ወያኔ የምታሸንፈው በውሸት ፕሮፓጋንዳና ብሔር ብሔረሰቦች በሚል ሸቀጥ የከፋፍለ ግዛ ፖሊሲ አብረን እንዳንቆም የማድረግ ሴራ ነው። ይህንን ሴራ ነው የምትጠቀመው። ይህን ሴራ ትጠቀማለች። ይህን ሴራ ኢትዮጵያኖች ነቅተን አንድ ላይ ከቆምን
አንድ ላይ ከቆምን ጠላቶቻችንን ልናሸንፍ እንችላለን። ኢትዮጵያን ልናስቀጥል እንችላለን። ኢትዮጵያን እንደ ሶሪያ እንደ የመን አፍርሶ ለማየት ከሚፈልጉ ጠላቶቿን እንታደጋለን። ገኛ ምን ይተበቃል? ከውሸት ወሬ መራቅ፣ መረጃ በደንብ ማጣራት፣ ሰበር ዜና ይያሉ ኢትዮጵያን የሚያደናግሩ የሚያደናብሩትን ፔጆች በደንብ ለይቶ ማወቅ፣ ጠቀመኞችና ጉበኞች ባንዳዎች እንደነ ታምራት ላይኔ እንደነ ያሬድ ጥበቡ እንደነ ሻለቃ ዳዊት እነዚህ ድሮም አገር የሸጡ በስተእርጅናቸው እንደገና አገር በወጣትነታቸው ጊዜ አፍርሶ በስተእርጅናቸው ለሀገር መብት ያለን ብሎ የሚበጠረቁ እነዚህን በደንብ ማወቅ በደንብ መለየት አስፈልጊ ነው። ዛሬ ወያኔ በነበረው ልምዷ ነው የምትታገለው። የትግል ስልቷን እንኳን አልቀየረችም። ደርግን እንደዋሸች ለምሳሌ ላንሳላችሁ። ጻርቃን ገብረትንሳይ ካለው ትልቁ ሸቶች አብይ አመት ከጀርባ በድብቅ እንደራደር ያለ መረጃ ይልክልናል አሉ። ይሄ የወያኔ ቴክኒክ ነው። በደርግ ጊዜ ምን ያደርጉ ነበር? በጣም ደርግ ውስጥ ታዋቂ የሆነ ባለስልጣን ወይም ጠጽኖ ፈጣሪ የሆነ ባለስልጣን ልክ ከነሱ ጋር እንደሚሰራ አድርጎ ለደርግ መረጃ ያደርሳሉ። የደርግ ባለስልጣን ልክ መረጃ አገኘው ብሎ ከወያኔ ጋር ትሰራለ ብሎ ግድል ያደርገዋል ደርግ ማለት። አሁንም እነ ጻርቃን ምን አደረጉ? አብይን ከኢትዮጵያ ህዝብ ጋር ለማጣላት ለካሱ ከጀርባ ከነሱ ጋር እየተደራደረ እኛን እዚህ ወደ ጦርነት ይማግደናል እንዲለናል ይዋሸናል እንዲባል ያቺ የነበረውን ፋሽን ያቺ ዱሮ የተዋጉበትን ልምድ የማጭበርበር ፖለቲካ የውሸት ፖለቲካቸውን አምስት ገሎ 500 ገደልን እንደሚሉ 10 ማርኮ 100 ሺህ ማረክን እንደሚሉ የደርግን የውሸት ፖለቲካቸው ዛሬ የሚጠቀሙበታል። ስልት እንኳን አልቀየሩም ማለት ነው። አሁን ማን ይሙትና ለነ ደብረ ጽዮን በድብቅ በጀርባ አብይ አመት ከፍለፊት እየተዋጋቸው ከጀርባ አይ ከናንተ ጋር ልደራደር አለን። ውሸታሞች የለመዱት ውሸታቸውን የለመዱ ድራማቸው አሁን ይህን ሰምቶ አብይ አመት እኛ ብለናል እኮ ከጀርባ ይደራደራል ብለናል። ውጣብ ነቃው አብታሙ አያሌና እርሚያስ ነገሰ ወጥቶ እኛ ብለናል ከጻርቃን ጻርቃን ያለው ትክክል ነው ጻርቃን ያለው ትክክል ነው አብይ አመት ያደርጓል ከጀርባ ይደራደራል። ለካ አብይ አመት ከጀርባ እየተደራደረ ነው። ለካ እሱ ከዚህ እየተደራደረ በዚህ ጋር እንደዚህ ያለ ነው ሊሸጠን ነው እንዲህ የሚል ጭንቅላቱን የሚሸወት ኢትዮጵያ ይኖራል። ወያኔ ግን ቴክኒክ ነው ያንን የምትጠቀሙ ሲስተም ነው የምትጠቀሙ። የኢትዮጵያን ህዝብ ከጠቅላይ ሚኒስቴሩ ነጥላ የምታስቀምጣት ፕሮፓጋንዳ ነው የምትጠቀሙ። አይ ጠቅላይ ሚኒስቴሩ ከጀርባ እንነጋገር ብሎን ነበር በምስጥር እናርጎ ብሎናል። እኛ ግን በስርጭት ጦርነት ላይቭ እንደሚተላለፈው አብይ አመድ ጋር የሚደረገው ንግግር ቀጥታ ስርጭት አድርገን በሚዲያ ላይ እንታይ ብለናል። አቤት እንደዛ ነው። አብይ አመድ ቀጥታ ከናንተ ጋር መነጋገር ፈርቶ በምስጥር ይደራደራቸዋል። ምንድነው ድርድሩ በድብቅ? ስልጣን መልስላችኋለሁ፣ ለናንተ ስልጣን አካፍላለሁ፣ ከናንተ ጋር ኢትዮጵያን እመራለሁ፣ አይ በቃ ይቅርታ አርጋለሁ፣ ያንን የቀማውብን ቤትን መልስላለሁ ነው ምስጥራዊ ድርድሩ? ሌላ ምንድነው በድብቅ የሚያደራድረው ያብይ ጉዳይ? ይሄንን የሚያስተጋቡት ያቃሉ ኢትዮጵያኖች። እንዲህ አይነት ወሬ ብንለቅ እውነት ነው ብሎ የሚያባዙልን አሉ ብሎ ያምናሉ ወያኔዎች አሉ። እጭት ተቀብሎ ኮርሚያስና ሀብታሙ አያሌው ታፎቹ ምን አሉ?
አብይ አህመድ ጻርቃን ያለው ትክክል ነው። ከጀርባ ይደራደራል አማራውን አስበልጦ። ምክንያቱም አብይን ከአማራ መነጠል ነው የወያኔ ዋናው ዓላማ። አማራውን አስበልጦ ጭዳስ ደርቆ ይደራደራል አብይ አህመድ። ይህን ጊዜ አንዳንድ ሳይኮሎጂካሊ ደካማ የሆነ ነገሮችን አስፍቶ የማስበው አማራ ነኝ የሚለው ኦ አብይ አህመድ ሊሸጠን ነው፣ ኦ አብይ አህመድ ሊክደን ነው፣ አብይ አህመድ ከጀርባ የታ እንትን እያለ ሚኒሻውን ከፊት ለፊት እንደዚህ የሚል መዓት ነው አለ። ይህንን ያውቃሉ ወያኔዎቹ ደግሞ። ይህንን ያውቃሉ። ስለዚህ እኔ አሁን የፈተነ የገጠመን ፈተና ከአውደ ውጊያ የመሪላ ጀግንነት፣ የሰበር ዜና የዩቱብ ነጋዴዎችና ባንዳዎች ኢትዮጵያን ከውጭ ኃይሎች ጋር የደከመች ኢትዮጵያ የለማኝ ኢትዮጵያ መፍጠር፣ እናታቸው መሸጥ የለመዱ ትናንትም የሸጡ ዛሬ ለምንከፍለው ዋጋ ለእኛ ትውልድ ያስተላለፉ አዛውንቶች እንደነ ታምራላ አይኔ፣ እንደነ ሻለቃ ዳዊት፣ እንደነ ያሬድ ጥበቡ አሉ። ከኦሮሞዎችም እዚህ ውጪ እድሜ ልካቸውን ያረጁ ኢትዮጵያ ገብቶ ማቁ የኢትዮጵያነትን ስነ ልቦና የሌላቸው ማሸነፍ ማቁ ጀግንነትን በደንብ ማቁ ሁልጊዜ ለቅሶ ትግላቸው የሆነ አሁን አንድ የኦሮሞ ፖለቲከኛ ብርሃኑ ጁላን ዶክተር አብይ አህመድን ይልማ መርዳሳን አንድ ዘረኛ ቤርተኛ ነኝ የሚል እሱ የእሱ መንደር ስልጣን ላይ ካልወጣ በስተቀር ቤርተኛ ነኝ ካለ ወያኔዎች እኮ ይህን የሶስት የስልጣን ቦታ ይዘው ነው አንድ ሰው ከትግራይ ወጥቶ ሳይቃወማቸው እየተራቡ እየተጠሙ ወያኔ 30 ዓመት ኢትዮጵያን እንድትረቅጥና እንድትገዛ አደረገው። ለኔ በጣም የገረመኝ በቃ ይሄ ኦሮሞ የሚባል ሕዝብ ጀግና አቅም ማለት ነው። አንድ የተበላሸ ሳይኮሎጂካሊ ኦሮሞ ውስጥ ተፈጥሯል። የሚያሸንፍ ጀግኖችን በሙሉ ለነፍጠኛ ይሰጣሉ። ለነፍጠኛ ይሄ ኦሮሞ አይደለም ነፍጠኛ ነው። ከብርሃኑ ጁላ ከይልማ መርዳሳና ከአብይ አህመድ ለነ ሕዝቅኤል ገቢሳና እዚህ ላለው ግሪሳ ጻርቃን ጌታቸው ረዳና ደብረጽዮን ለነሱ ጀግና ነው። 30 ዓመት የኦሮሞን ህዝብ ሲያሰቃይ የነበረ መሪዎች ከብርሃኑ ጁላና ከይልማ መርዳሳና ከአብይ አህመድ ለነሱ እነዛ ጀግኖች ናቸው። ይሄ ህዝብ ተረግሟል እንዴ አልኩኝ እኔ። መረገም ካልሆነ በስተቀር እኔ እንዲህ አይቼ እንኳን 27 ዓመት በቲፒኤልኤፍ በላይነት ኢትዮጵያን ሲገርፉ የነበረውትን ቆሞ ቀብረው ምሽጋቸው አፋፍ ላይ ቆሞ የሚያያቸውን የኦሮሞ ልጆች መሪዎች እንዴት የኦሮሞ ህዝብ በእነዚህ ልጆች አይኮራም? እንዴት አይኮራም? 30 ዓመት ገደለን ያለውን ጠላቱን እኮ ነው እየቀበረለት ያለው። ከኦሮሚያ ሞት እኮ ወደ መቀሌ ነው እኮ ጦርነቱን የወሰዱላቸው። ድሮ የኦሮሚያ መሬት ነበረች የጦርነት መሬት። 27 ዓመት ድምፅ አልባ ግድያ፣ ታንክና መርፍ ነው የሌለበት እንጂ ኦሮሚያ ውስጥ በወያኔ የሞተው አሁን በጦርነቱ ከሞተው እጥፍ ነው። 27 ዓመት አይሮፕላን አይጩ ታንክና መድፍ አይጩ እንጂ አሁን በጦርነቱ ከያለቀው ህዝብ በላይ ኦሮሚያ ውስጥ በወያኔ ተገለዋል ኦሮሞ። ይህንን ረስቶ ዛሬ አብይ አህመድና ብርሃኑ ጁላንና ይልማ መርዳሳን ጎን የማይቆም ኦሮሞ ኦሮትም ኦሮሞ ጀግናን መፍጠር አይችልም፣ ጀግናን መንከባከም አይችልም። ይሄ እርግማን ነው አልኩኝ። ለካ እነ ጎበናም እነ አባመላም እነ ጃገማ ኬሎም
በዚህ መሰረት ነው ኦሮሞ የካዳቸው ብዬ በቃ ተስፋ ቆረጥኩ ማለት ነው። ኦሮሞ አልቃሽ ፖለቲከኛ እንጂ አሸናፊ ጀግና መሪ እንደማይፈልጉ ከኦሮሞ ዳያስፖራ ፖለቲከኛ አብሶ እነዚሁ አይ ቲንክ ንግድ ስለሆነ ማሸነፍ ለነሱ ፖለቲካው ስለሚያልቅ መሸነፍ ነው ለነሱ ጥሩ ፖለቲከኝነት። ሁልጊዜ ትግሉን ማስቀጠል፣ ሁልጊዜ ልመናው መቀጠል፣ ሁልጊዜ ወቦ እያሉ ኮንሰርት እያዘጋጁ ቲሸርት እየሸጡ መኖር ይሄ እንደ ባህል ይዘውታልና አሳዛኝ ነው። እኔ ግን በራሴ ብሞት እንኳን አይቆጨኝም። አብነ ጴጥሮስን አይቻለሁ፣ አብቹን አይቻለሁ፣ አብዲሳ አጋን አይቻለሁ። የኦሮሞ ጀግኖች 27 ዓመት ወያኔን ኦሮሞን ህዝብ የገደለችውን ቀብሮ አሳይቶኛል። ከዚህ በላይ የሚያኮራኝ ከዚህ በላይ የሚያስደስተኝ ነገር የለም የለም። እንደ አንድ ኦሮሞ ልጅ ነኝ ብዬ ሳወራ እነሱ ሳይ እንባ ይተናነቀኛል። ጀግንነታቸው በቃ የጠላትን አነፍናፊ ግንባር ድረስ ሬንጀሩን ለብሶ አንድ ጠቅላይ ሚኒስትር ከኦሮሞ የተወለደ ሰው ነኝ እያለ ሶስቱም አንድ ግንባር ላይ ማዕረጋቸውን ገጥቅጠው ቆመው ጠላትን እያደባዩ ስታይ ከዚህ በላይ የወያኔ ዘመር ካልሆንክ በስተቀር ኦሮሞ ነኝ ካልክ ደስታ ወደር የለውም። ምክንያቱም ወንድ ልጅ ወንድ ወልዶ ገዳውን ካልተበቀለ መውለድ አይባልም። እኔ ደግሞ እነዚህ ለኦሮሞ የተወለዱ ጉማቸውን የከፈሉ ጀግኖች ናቸው ብዬ ነው ማምነው። ይህንን የማያምን ኦሮሞ ዱሮም ከወያኔን የውሸት ነው የሚታገለው፣ ዱሮም የወያኔ ዘመር ነው የነበረው፣ ዱሮም ከወያኔ ጋር ነው ሲሰራ የነበረው። ወያኔ መቀበሩ ስላናደደው ነው አብይን የሚጠላው የሚል እምነት ነው ያለኝ። ስለዚህ በስተመጨረሻ ልል የምፈልገው አሁን የገጠመን ፈተና ካለፍን ኢትዮጵያ በምስራቅ አፍሪካ ገናና አገር ትሆናለች። ተሸውደን ግን ከተበታተንን የመንና ሶሪያ ሆነን ያልቅልናል ማለት ነው። አይሆፕ የኢትዮጵያ ሕዝብ በአንድ ላይ ቆሞ ጦርነቱ የውክልና ጦርነት እንደሆነ ገብቶት የምዕራባውያንና ያደጉት አገሮች የደከመችና የምትለምን አገር ለመፍጠር በግልጽ የከፈቱብን ጦርነት መሆኑን ተረድቶ አሁን ካለው ስርዓት አሁን ያለው መንግስት ጎን ቆመን ንፋስ ሳናስገባ ከታገልን እናሸንፋለን። ባንዳዎች በዝተው ግን የውስጥ ፖለቲካን እንደ መሳሪያ እየተጠቀሙ አሁን እኔ ጀዋር ታሰረ፣ እስክንድር ታሰረ ብሎ በዚህ ወቅት ስለ እስረኛ እስር ቤት በመቀመጡ እንደውም ከሞት ይተርፋል። ወደ ጦር ሜዳ ይሄድ ነበረ። እስረኛ ተመስገን ጌታዬ እስክንድር ቢኖር አገር ወዳድ ነኝ ካለ ግንባር ይሄድ ነበረ። ዛሬ አይደለም ግንባር ሄዶ ከሚሞት እንደውም እስር ቤት ማሳለፉ ለእስክንድር ጥሩ ነገር ነው። ስለዚህ እስክንድር ኢሹ ሆኖ አብይን አህመድ በእስክንድር ምክንያት ከኢትዮጵያ ሕዝብ መከፋፈል የሚፈልግ ፖለቲከኛ ሴራው ከወያኔ የመጣ አስተሳሰብ ነው። አሁን ይህንን እሹ እያነሳ የሚያወራ ሰው ለመበታተን ለማከፋፈል የሚጠቀምበት አጀንዳ መሆኑን ኢትዮጵያኖች ሊያውቁት ይገባል። በአንድነት መቆም ያስፈልጋል። ሰበር ዜና የዩቱብ ነጋዴዎችን መንቃት ያስፈልጋል። መረጃ እኔ ለኢትዮጵያ መንግስት ማስተላልፈው እያንዳንዱ ወታደርና የሚመጣ ገና ወደዛ ሲመጣ ስልኩ ተለቅሞ ተመዝግቦ ወይም ቤቱ ጥሎ እንዲመጣ መደረግ ነው ያለበት። ከሰራዊቱ ላይም ከልዩ ኃይልም ላይ እዛ አካባቢ ቀረጻ ማድረግ ያለበት ኦፊሻል የመከላከያ ሚዲያ ካልሆነ ማንም ዩቱበር ሰው ወደዛ እየላከ ጦርነት ቀጥታ ስርጭት የሚያደርጉት አይነት ድራማ የኢትዮጵያ መንግስት ሊያስብበት ይገባል። አንዱ ኢትዮጵያን እየበተነ ያለው በየግንባሩ የውሸት ፎቶ እያነሱ የውሸት መረጃ ለዩቱበር ሰበር ዜና እያሉ የሚልኩ ወታደራዊ ምንጮቻችንን እያሉ በቀን አራት ጊዜ ሰበር ዜና የሚነግሩን የዩቱበር ነጋዴ ይህንን መረጃ የሚያስተላልፉትን የውስጥ ጠላቶችን የኢትዮጵያ መንግስት ህግ ሊያስከብር ይገባል።
ወታደራዊ መረጃዎች መጠበቅ አለባቸው። ወታደራዊ ቀጠና ሲክሬት መሆን አለባቸው። ይህንን የኢትዮጵያ መንግስት ቢያስብበት የተሻለ ነው የሚል እምነት አለኝ። መልካም ቀን።